የሁለተኛውን መቶ ቀን ለመገምገም የሚኒስትሮች ምክር ቤት ቁጭ ብለን እያየን ያለ ነው። ከገቢ አኳያ ከዚህ ቀደም እንዳነሳሁት በአመቱ 529 ቢሊዮን ብር ለመሰብሰብ አቅደን እየሰራን ያለ ነው። በዚህ ሁለተኛው መቶ ቀን የመጀመሪያውን ኳርተር ጨምሮ 312 ቢሊዮን ብር ለመሰብሰብ አቅደን 302 ቢሊዮን ሰብስበናል። ይሄ እንደ ተቋም አፈጻጸማችንን 96% ያደርሰዋል ማለት ነው። እንግዲህ በተደጋጋሚ እንደምንለው የገቢዎች ሚኒስቴር እንዲሁም ጉምሩክ ኮሚሽን በአመቱ የተሰጣቸውን ተልእኮ ለመተግበር ከፍተኛ የሆነ የስራ ክትትል በቅድ ላይ የተመሰረተ ድጋፍና ግምገማ እናደርጋለን። በዚህም በአንዳንድ አካባቢዎች ቅርንጫፍ ጽህፈት ቤቶቻችን ባሉበት አካባቢ የተወሰነ ችግር ቢገጥም እንኳ ይሄን ሊያካክስ የሚችል ስራ እየሰራን ውጤታማነታችን እየቀጠለ ሄዷል። ነገር ግን በተቋም ደረጃ በርካታ ፈተናዎች አሉ። ሁልጊዜም እንደማነሳው የኢትዮጵያ ኢኮኖሚ ትልቅ ኢኮኖሚ ነው። አሁን የምንሰበስበው ገቢ ከጠቅላላ ሀገራዊ ምርት አንጻር ሲታይ ገና ዝቅተኛ አፈጻጸም ነው ያለው። ከእቅድ አንጻር ነው እንጂ ብዙ ፈጽመናል የምንለው ሀገር ለልማት ከምትፈልገው ፋይናንስ የሀገር ውስጥ ገቢ አንጻር ብዙ መስራት የሚጠበቅብን እንደሆነ ይታወቃል። ይህን ለማድረግ ደግሞ በታክስ አስተዳደሩም እንደዚሁ ደግሞ በታክስ ፖሊሲ የክልሎችንም ጥረት ጨምሮ መሻሻል ያለባቸው ጉዳዮች እንዳሉ በውይይታችን አንስተን ተነጋግረናል። ከዚሁ ጎን ለጎን የተቋማችን ፈተና የሆኑት በተለይ የኮንትሮባንድ መስፋፋት እንደዚሁም የህገ ወጥ ንግድ በትኩረት ተይዘው ከስነ ምግባርም ጋር ከሌብነት ጋር ያለውም ችግር በጥብቅ ክትትልና ዲስፕሊን መመራት ያለበት እንደሆነ በውይይታችን አንስተን ተነጋግረናል። እንግዲህ በሶስተኛው መቶ ቀን እነዚህን ጉዳዮች አሻሽለን የተሻለ ውጤት ደግሞ ከዚህ የተሻለ ለማስመዝገብ እንሰራለን የሚል እምነት ነው ያለኝ። ታክስ አስተዳደሩን ዘመናዊ ከማድረግ አኳያ በሁለቱም ወገን በጉምሩክም በአገር ውስጥ ገቢም በርካታ የሪፎርም ስራዎች እየተሰሩ ነው ያሉት። ለምሳሌ ከሀገር ውስጥ ገቢ አኳያ የኤሌክትሮኒክ ታክስ ስርዓት ከዘረጋን ሰነባብተናል። እንግዲህ ስርዓቱ ከተዘረጋ በኋላ ምን ያክል ግብር ከፋይ በዚህ ስርዓት ተጠቀመ የሚለውን እያየን ያለ ነው። በኤሌክትሮኒክስ ዘዴ ታክሳቸውን አሳውቀው የሚከፍሉ ግብር ከፋዮች ቁጥር ከጊዜ ወደ ጊዜ እየጨመረ ነው ያለው። እዚህ ላይ እንግዲህ ቫሊዩ አድ እያደረግን ያለ ነው ያሉንን የቴክኖሎጂ አማራጮች ማስፋት ነው። በደራሽ አማራጭ የምንሰራው አለ። ቅርብ ጊዜ ደግሞ ተግባራዊ ያደረግነው በቴሌብር ግብርን የመሰብሰብ አማራጭ ነው። የቴሌብር አማራጭ አሁን ያሉበትን መሰረታዊ የሆኑ በተለይ የፓርሻል እዳን ለመሰብሰብ የሚያስችል ካፓሲቲ ከጨመርንበት ለገቢ ተቋሙ ትልቅ አስተዋጽኦ ያደርጋል። ምንድነው ልዩ የሚያደርገው? የቴሌብር ወዳውኑ በቴሌብር ግብር ከፋዮች ግብራቸውን ሲከፍሉ ኦን ታይም ምን ያክል ገንዘብ እንደገባ ዳሽቦርድ ኖሮ መከታተል የምንችልበትን እድል ይፈጥራል። ሌሎቹም የኤሌክትሮኒክ ፔይመንት ሲስተሞች ከረንትሊ ተግባራዊ ያደረግናቸው እጅግ ቢበዛ በ24 ሰዓት ውስጥ በየቀኑ 4 ሰዓት የየቀኑን ገቢ አሰባሰብ ለማየት አስችለውናል። ነገር ግን የበለጠ ሪል ታይም መረጃ ለማግኘት የሚያስችል የዲጂታል ስርዓት እየዘረጋን ነው። የኤሌክትሮኒክ ኢንቮይሲንግም ጥሩ እየሄደ ነው ያለው። የመረጃ ቋታችንንም የማስተካከል የማስፋት ስራ፣ ጥራቱን የመጨመር ስራ እየሰራን ነው። ይሄ ከሀገር ውስጥ ገቢ አኳያ ነው። በጉምሩክ ደግሞ የጉምሩክ ትልቁ ስራ ከገቢ መሰብሰብ ባሻገር የንግድ ስርዓቱ ላይ ፋሲሊቴት ማድረግ፣ ምቹ ሁኔታ የትሬድ ፋሲሊቴሽን ስራ መፍጠር ነው። ከዛ አኳያ በጣም ትልልቅ ቴክኖሎጂዎች እየለሙ ነው። አንዱ የካርጎ ትራኪንግ ቴክኖሎጂ ነው። ተሽከርካሪዎች የተለያዩ ቁሶችን ከውጭ ወደ ሀገር ውስጥ ከሀገር ውስጥ ወደ ውጭ ይዘው በሚንቀሳቀሱበት ጊዜ ዲጂታል በሆነ ሲስተም መከታተል የምንችልበት የካርጎ ትራኪንግ ሲስተም እየለማ ነው ያለው። የቦርደር ኮንትሮል ሲስተምም እንደዚሁ እየለማ ነው ያለው። እንግዲህ በከስተም በኩል የሚለሙት ቴክኖሎጂዎች በቅርብ ጊዜ ላውንች የሚደረጉም ይኖራሉ። ተለቅ ያለም ኢንቨስትመንት የሚጠይቁ ኮምፕሬሄንሲቭ የሆኑ የቴክኖሎጂ አማራጮችንም እየተመለከትን ነው ያለ ነው። እኛ እንደ ተቋም ቴክኖሎጂ ላይ በጣም ትኩረት ሰጥተን እየሰራን እንዳለን ነው በዚህ አጋጣሚ ማንሳት እንፈልገው።